የምወዳችሁ እንዴት ናችሁ አላችሁ እንደምንድን ናችሁ ዛሬ እንግዲህ ተቀባብቼ ቃለልጬ ነው የመጣሁት በርግጠኝነት ግን ይወራረድ ነገር አይኖርም ዳራርቅ ያለው ብዬ አስባለሁ ኮዲው ይቅርታ ልላችሁ ነው እንግዲህ ሁሉ ነገር እንኳን ወጣ ብሎ ብታዩ ግን አይኖርም በርግጠኝነት ሙቀቱ እዚያ አካባቢ በስማ ፀሐይ ከነልጅ ልጇ ይወጣችበት አካባቢ ብሎ የኛ ሰፈር እጅግ እጅግ በጣም ነው የሚሞቀው ከመነግራችሁ በላይ ለማንኛውም ትላንትና ተከስቼ ያወራሁላችሁ በሬ ነበረ ዛሬ ስለቦታና ቦታ ነገሮችን የምላችሁ ነገር ይኖራል ብያችሁ ነበረ ቦታ በርግጠኝነት ለምንድን ነው ይሄንን ነገር የማወራላችሁ እኔ በውስጥ በኩል ከጓደኞች ጋር የማወራው ነው የጠየቁኝን ጥያቄዎች እዚህ ጋር ሌሎቻችሁ ጋር ይሄ ነገር ጥያቄ ሊሆን ይችላል ምክንያቱም ከሀገር ውጭ ያለ ሰው ሀገር ቤት ያለ ሰው ሀገር ቤት አለ ያቋል ከዛ ውጭ የሆነ ሰው ግን ሀገር ቤት ላይ ትንሽም ብትሆን ቦታ ቢኖረው አንገት ማስገቢያ ነገር ምትኖረው አንጠላ ሁላችንም ዞሮ መግቢያችን ሀገራችን ቤታችን ስለሆነች የሆነች ትንሽዬም ነገር ብትኖረን ብዬ አስባለሁ ወይ ደግሞ ታስባላችሁ ብዬ አስባለሁ ወይ ገምታለሁ የሁሉም ፍላጎት ነው ብዬ ስለማስብ ማለት ነው ቦታ አዲስ አበባ ላይ ብትሉኝ አለ አዲስ አበባ ላይ ግን ቦታ መግዛት ቀላል አይደለም ቀላል አይደለም ይሆነ በቃ በጣም ጨርሰ ሚሊየነር መሆን አለባችሁ እንደገና ደግሞ ያው አዲስ አበባ የጦፈች ከተማ ነች እንደምታውቁት እንደው በቃ ግርግሩ ምኑ አለ ግን በቃ ጥሩ በጣም ወጭ አርጌ መግዛት ይችላል ደግሞ የምትሉ ደግሞ ከሆነ ሪል ስቴቶች በአሁን ሰዓት ላይ እንደዚህ ናቸው እንደምታውቁት ከሆነ የእናንተ ምርጫ ነው እሱን ኪሳችሁን የምታውቁት እናንተ ናችሁ ከኔ ከዛ ውጪ ደግሞ ሌላ ደግሞ ምን አለ በአዲስ አበባ ዙሪያ አሁን ገላን ሰበታ ቱልዲንቱ በአሁኑ ሸገር በሚባለው ማለት ነው እኔ አሁን ስለ ሰበታ ስለ ቱልዲንቱ ሌሎችንም ብትጠይቁኝ ብዙ ስለማላቅ ስለነዛ ምንም የምላችሁ ነገር አይኖርም ስለ ገላን አወራላችኋለሁ ስለ ዱከም አወራላችኋለሁ ሁለቱን ስለማቅ ማለት ነው ምን አለ መሰላችሁ ዱከም ገላም ቦታ መግዛት የምትፈልጉ ከሆነ አለ ቦታ ነፍ ነው ያለው ከገላን ሲዳማ ዋሽ የሚባል አካባቢ አለ ያ አካባቢ እንደውም በጣም የጦፈ በጣም የሞቀ ቦታው ራሱ ዋጋው ከአዲስ አበባ ያልተናነሰ ነው 140 የምትባሉ አካሪ ራሱ በቃ እሱ ራሱን የቻለ በቃ ትልቅ ከተማ በሉት ከዛ ደግሞ ተሻግሮ ሌላ ደግሞ አለ ገላን የሚባል ወደ ክፍለ ከተማው መዘጋጃ ነው ገላን መዘጋጃ ገላን አስተዳደር እዛ አካባቢ ደግሞ አለ ወደዛ አካባቢ ደግሞ ገና እየተሰራ ያለ ሞቅ ሞቅ እያለ ያለ ስፍራ ነው 140 ካሬ ብዙ አይደለም እዛ አካባቢ ላይ 300 400 400 ካሬ ሜትር ነው በገፍ ያለው እዛ አካባቢ አንድ ግን ምን አለ እዛ አካባቢ ላይ አሁን የሲዳማ ከተማ አስተዳደሩ አካባቢ ምላችሁ ጋር እዛ አካባቢ ላይ እንደው በለስ ቀዝንቷችሁ እንኳን ብትገዙ ቦታው በጣም ያስጠላው ዜና ምንድነው ከጂ ፕላስ 2 በላይ ውጪ ጂ ፕላስ 1 ኤልሼ 400 ካሬ ሜትር ነው ያለኝ ቪላ ልስራ ምናምን ማለት አትችሉም በሚገርመው ሁኔታ በአዲሱ አሰራራቸው ማለት ነው ወደዳችሁም ጠላችሁም ቦታውን ከገዛችሁ በኋላ የግንባታ ፍቃድ ስታወጡ ከጂ ፕላስ 2 በላይ እንጂ ከጂ ፕላስ 2 በታች አይቻልም። ለማንኛውም ቆይ ነው ከዚህ ወደዚህኛው ዘለውኩኝ አይደል መጀመሪያ ከግዢው ጀምርላችሁ ያው እንግዲህ መግዛት ስትፈልጉ ወይ በሰውም ትሄዳላችሁ ደላላም ካለ በደላላም ትሄዳላችሁ ደላላ በነገራችን ላይ የሆነ ፐርሰንት የተወሰነላችሁ አለ በዛ ፐርሰንት መሰረት ነው የሚሉት ያንን ፐርሰንት ነው የሚቆርጡላችሁ ማለት ነው ከገዛችሁ ከሸጣችሁ በደላላም ይትችላላችሁ አይ ካላችሁ ደግሞ በመታቁት በሰው ይረዳችሁ ሰው ካለ በሰው አፈላልጋችሁ ታገኛላችሁ ይሸጥላችሁ ሰው ማለት ነው የመጀመሪያው ደረጃ ያንን ሰው ካገኛችሁት በኋላ የሚሸጥላችሁን አካል ማለት ነው ቦታውን ካያችሁ ከተስማማችሁ ከወደዳችሁት ምን ትጠይቁታላችሁ ወይ ደግሞ ያ ሰው ግዴታ ምን ይዞ መምጣት አለበት ዶክመንቶቹ የገበረበትን የገበሬ ቦታ ግን ከሆነ ውሃ በላችሁ ምናልባት የገበሬዎች ቦታ ተቀብለውበት ከሆነ እንትን ምንድነው እሱ ካሳ ተቀብለውበት የሚለቁ አይነት ነገር ከሆነ እናንተ እዛ ቦታ ላይ በአሁን ሰዓት ላይ ብዙዎች ቤታቸው እየፈረሰ አጉል እየሆኑ ያሉትን በዛ የተነሳ ነው ከገበሬ ላይ ወይ ገበሬ ወይ የተቀበለው ሳንቲም ይኖራል ትንሽ ሳንቲም ከዛ እንግዲህ ያንን ከተቀበለው ወይ የቆየ ይሆንና ቦታውን ይሸጣል ዶክመንት ምን ሳይል ይገዛል ሰው ሄዶ ቤት ይሰራል መንግስት ያንን ቦታ ካሳ ከፍሎበታል ገበሬው ግዴታ መነሳት አለበት ቦታው ለሌላ ነገር ነው የሚፈልገው ብሎ ካሰበ ሄዶ ያፈርሰዋል ማለት ነው አሁን ሰሞኑን ስናየው እንደነበረው ነገር ለማንኛውም
የሚሸጥ ላችሁ አካል ምንድነው ይዞ መምጣት ያለበት? የገበረበትን ጋስቶም ከሆነ የገዛበትን ብቻ መሬቱን በተመለከተ ሙሉ ዶክመንቱን የከፋፈለበትን ደረሰኞች መጀመሪያ ጊዜ ሊዝ እንኳን ከሆነ መጀመሪያ ጊዜ ሊዝ የከፈለበት ዋናው ደረሰኝ እሱ ነው። የመጀመሪያው የተከፈለበት ዋናው በቃ እሱ ከሌለ ውሃ በላችሁ ማለት ነው። እሱን ግዴታ ማግኘት ይኖርባችኋል። እሱ ማምጣት አለበት። ከዛ በዘለለ ግን የሚሸጥላችሁ ሰው ያገባ ከሆነ ስለማግባቱ የሚያስረዳ የጋብቻ ወረቀት እንደገና ደግሞ ሚስት ማብራ መምጣት ግድ ይላታል ማለት ነው። ወይ ደግሞ ሚስት ሙሉ ውክልና ሰጣው ከሆነ የሷን ቦታ መፈረም የሚችል መሆን አለበት ማለት ነው። ሙሉ ውክልና የጋብቻ ወረቀቱን ብቻ አንጥቶ ስላሳየ ሳይሆን እሷን መፈረም አለባት እና የሚሸጡትን ቦታ እኔና ባለቤቴ እንትና ተስማምተን ይሄንን ቦታ ሽጠናል ወይ ደግሞ አቶ እንትናና ወይዘሮ እንትና እንዲ ብሎ ነው የሚቀጥለው ማለት ነው። ያ ሳይሆን ሲቀቀረ ደግሞ አላካላ ገባ ከሆነ ደግሞ ከክፍለ ከተማ ወረዳ ብቻ ያገባ ያላገባ የሚሰጥበት ቦታ ከዛ ሄዶ ያላገባ ወረቀት ግዴታ ማምጣት ይኖርበታል ማለት ነው። ምን እንደተከሰተ ልንገራችሁ። አንዷ እንደዚህ ቦታ ትገዛለች። ሚስት ሲባል ያለኝም አላገባው ማለት በቃ አመኑት በእምነት ወረቀትም ምንም አላሉትም። አለፈ ጉዳዩ 10 ምናምን አመት ሆነ። አስቡት እኚህ ሰዎች ይሄ ሰውዬ ሌላ ቦታም ስላለው ከሚስቱ ጋር ከልጆቹ ጋር የሚኖረው ሌላ ቦታ ነው። ይሄንን ቦታ ግን ሚስቱን ብዙ መታን ስለማትለው ሽጦታል ማለት ነው። እሱ ከጀርባው ከአስራ ምናምን አመት በኋላ ሚስት ከሰሰች ሻጩ ባሏን ገዥዋል። መንግስት ለማ ቢፈርድ ጥሩ ነው። ለሚስትየው ነው የፈረደላት። ምክንያቱም እሷ ሳታቅ ከእሷ ጀርባ ተደብቆ ነው የሸጠውና እሷ የምታውቀው ነገር የለም፣ አልፈረመችበትም። ስለዚህ ግዴታ ቦታውን እሷ ማግኘት ይኖርባታል። የራሷን ቦታ መንግስት ወሰነላት ማለት ነው። ፍርድ ቤት ለእሷ ወሰነላት። ገዥዋ ምን ሆነች? ውሃ በላት። መሀል ላይ ቀረች ማለት ነው። በቃ አልቅሳ ብላ እላው ላይ ብዙ ነገር ሰርታበታለች፣ ግንባታ ሁሉ እንትን ብላበታለች። እና በኋላ ላይ ግን የሰውየው ሚስት በጣም ጥሩ ሰው ስለሆነች ቀና ልብ ስላላት የዚችንም ልፋት ስለተመለከተች ብቻ የሆነ ካሳ ብር ተሰጣት፣ እሺ ብላ ለቀቀችላት ማለት ነው። እና እንዲህ አይነት ነገር አለ። አስቡት እንግዲህ እቺ ሴትዮ መልካም ሴት ባትሆንና እሺ ብላ በፈቃደኝነት ቦታውን ባትለቅላት ኑሮ እቺ የገዛችዋ ስንትም ብር ታውጣ ስንት ሚሊዮንም ታውጣ ውሃ በላት ማለት ነው። ለእናንተም ትምህርት ይሆናችኋል ብዬ ስላሰብኩኝ ነው ይህንን ታሪክ ያመጣውላችሁ። ትክክለኛ የተከሰተና ያየሁት እንድትማሩበት ብዬም ስላሰብኩ ነው ያጋሯችሁ ማለት ነው። ይህንን ታሪክ ግዴታ ያንን ማድረግ ይኖርባችኋል ማለት ነው። አንድ እጅግ በጣም ደግሞ ያስጠላኝ ነገር ምን አለ መሰላችሁ? ግብር ግዴታ እንድትገብሩ መንግስት ይፈልጋል። እኛም ግዴታችን ነው ግብር መገበር፣ ታክስ መክፈል እና እንደዚህ የገዛችሁት ቦታ ታጥሮ እንኳን ከተቀመጠ ማስጠንቀቂያ ይሰጣል። ግዴታ ግብር መገበር አለባችሁ እየተባለ ያስፈራራሉ። ይለጠፋል በየቦታው ግብር ገብሩ እየተባለ ማለት ነው። ግን ሄጄ ግብር ልገብር ብላችሁ ደግሞ ስትሄዱ ደግሞ ፋይል ማውጣት ይኖርባችኋል፣ ግብር ለመገበር ማለት ነው። ፋይል ውጣ ሲባል ስትሉ ፋይል ጠፋ የምትባሉት ነገር አለ። እንዲህ አይነት ፋሽን ደግሞ ፋይል ጠፋ ሲባል በእግራችሁ ተንከራታችሁ አይደለም፣ በእጃችሁ ዳዴ መሄድ ይኖርባችኋል። እና ያንንም አድርጋችሁ በመከራ ከተገኘ ነው። እንዲያም ሆነ እንዲህ ግን ያን ነገር አድርጋችሁ እዛ ቦታ ጋር ደግሞ ስትደርሱ ምናልባት እናንተ ከሆናችሁ በቦታው ላይ ያላችሁ ተራሳችሁ የገዛችሁት ባለቤቶቹ ከሆናችሁ የምትከፍሉት እድለኛ ናችሁ። ካልሆናችሁ ውክልና የሰጣችሁት ሙሉ ውክልና ቦታውን ያንን ስፍራ ጠቅሳችሁ ካልሆነ ውክልና እንኳን የሰጣችሁ ሰው ሙሉ ውክልና አለው እንኳን በሌላው ንብረት የሌ ብላችሁ እዛ ጋር ሂጄ መጥቼ ልክፈል ካለ አይቻልም። እጅግ በጣም የሚያስጠላ የወረደ አሰራራቸው ደግሞ ይሄ ነው። መንግስት ግብሩ ከተገበረለት ገቢው ከገባለት በእኔ ስም ጫላም ይክፈል፣ ጨቡሌም ይክፈል፣ ላቀው ይክፈል፣ ማንም ይክፈል፣ ምን አገባው? ወይ ደግሞ ምን አገባቸው እዛ ቢሮ ላይ ያሉ ሰዎች ራሳቸውና ይሄ በቃ በየቦታው ተሰግስገው ህዝብን ከመንግስት ጋር ቡሽ አድርጎ ለማጋጨት የሆነ በቃ ለመበጥበጥ የተፈጠሩ ሰዎች በየቦታው ተሰግስጓሉ። በየቢሮ እኔ አሁን እቺን ብቻ ልጥቀስላችሁ እንጂ ሌላውን ሆዲፍ ጮ መቼም ታውቁታላችሁና በዚህ ጉዳይ መሻሻል አይደለም ጭራሽ የባሰባቸው አይነት ነገሮች ናቸው። ቦታ ቢሮ ውስጥ ያሉትና በስራ ሰዓት አይገኙ። ከስራ ሰዓት ከተገኙ በኋላ ደግሞ የሚያመላልሳችሁ የሚያንገላቷችሁ ነገር ፋይል ጠንቅቆ ማስቀመጥ ያለባቸው የእነሱ ድርሻ ነው። ፋይል ጠፋ ተብሎ እኔ የምመላለስበት በእጄ በእግር የሚሄድበት ምክንያት ምንድን ነው? እንዲህ አይነት የወረደ የዘቀጠ ይሄ መንግስትን ሊያስወቅስ የሚችል ህዝብን ሆ ብሎ በቃ እንደ ጉንዳ
መንግስት ላይ እንዲህ ሳፈር የሚያደርግ ነገር ነው እቺን ደሞ ነክተንባችኋልና እጅግ በጣም የሚያስጠሉት በባንክ ቤት ብትሄዱ እንደዚህ ቀበሌ ነክ ነገር ብትሄዱ ሆነ ብለው ነው ግን ያንን የሚያደርጉት ሆነ ብለው ህዝብን ለማስመረርና ለዚህ ለዚህ ማገር ቤት ሄዳለው እንዲያረጋሉ እንዲያረጋሉ የምትሉ ሰዎች ካላችሁ በጥዋት ተነስተታችሁ ካልሆነ ከሰዓት ላይ ገቡላችሁ ይችላሉ። ለማንኛውም ሆዳችሁን ሰፋ አድርጋችሁ አድርጉት ማድረግ የምትፈልጉትን ለላችሁ ፈልጌ ነው ወዳችኋለሁ።